የባህል መድረክ ስለምትችል ነው ሰው ስለሆነች ነው ሰው ስትሆን ደግሞ ለሀገር ነው የምትሰራው ለወንድም ለሴትም ማለት ነው ስለዚህ ራሳችንን እያዳመጥን ብንወጣ ምንም በጣም የተሻሉ ሰዎች የተሻለ ሐሳብ ያላቸው አሉ ራሳቸውን እንቁላላቸውን ሰብረው መውጣት አለባቸው ኤክስተርናል ፎርስ እንዲሰብራቸው መጠበቅ የለባቸውም ብዬ ነው የማምነው በሀገራችን ፖለቲካ የሴቶች ተሳትፎ ምን ነው መነመነ ለሚለው ጥያቄ ከያኒት አስቴር በዳኔ ከሰጠችን የተወሰደውን ነበር ያደመጣችሁት ጤና ይስጥልኝ አድማጮች እንደምን አመሻችሁ Men's World ይላሉ ፈረንጆቹ በፈረንጅኛ ዓለም ለወንዶች ብቻ አይነት አባባል ፖለቲካው ሀብቱ ጉልበቱ ለወንዶች ዓለም ወንዶችን በመሾም ሴቶችን ደግሞ ሴት ብላ ሴቶችን በማግለሏ ብትታማም ዓለማችን እጅግ ብዙ ጠንካራ ሴቶችን አጭቃ ይዛለች ለስልጣን የሚጋፉትን ወንዶች አንተምተው ብላ ዓለምን በብልሃት በሰላም በእድገት ጎዳና ይያዙ ሴቶች ጥቂቱ አይደሉም በሀገራችን በኢትዮጵያ ከለውጡ ወዲህ በሹመት በኩል ፕሬዝዳንት ሳለወርቅ ዘውዴን ጨምሮ የሰላም ሚኒስትሯ የጠቅላይ ፍርድ ቤት ፕሬዝዳንቷና ሌሎችም በሚኒስትርነት ማዕረግ የተሾሙ ሴቶችን ስናይ ሀገራችን ኢትዮጵያ ትልቅ መሻሻሎች እየታዩባት ነው ብለናል ይሁንና ሴቶች ምን ነው እንደ ወንዶቹ በፖለቲካው መድረክ ወገባቸውን ይዘው የማይከራከሩ ብለን ስንጠይቅ መቼ መድረኩን አገኝተውት ወንዶች ይዘውት ይባላል በሌላ በኩል ሴቶች ረጋ ብለው በሰከነ መንፈስ እኩል አድሎ በሌለበት ነገርን ስለሚፈጽሙ ነው የሚል መልስ የሚሰጡ ጥቂት አይደሉም ግን መቼ ወንዶች ቦታ ሰጥተው ስለ ፖለቲካ ጉዳይ የምትናገረውንም የምትጽፈውንም የምትፈሽነውንም ሆነ ሙዚቀኛዋን ማሸማቀቅ በሀገራችን ይታያል መቆም አለበት ያልሆነ ነገር ግን የተለመደ ባህል ሊባል ይችላል ያሉ ብዙዎች ናቸው ግን በኢትዮጵያ ይህንን ሁሉ ችግር ወደ ጎን ገፍታ በራሷ አነጋገር የራሷን እንቁላል ሰብራ ከወጣች ሴቶች መካከል ከያኔ አስቴር በዳኔ ትገኝበታለች እንዴት ይህን ሁሉ ውጣውረድ አልፈሽ በፖለቲካው መድረክ ለመውጣት በቃሽ አያስፈራም የመጀመሪያው ጥያቄ ነበር ወንድሽን ነው በፍራቱ የመጣው ከፍራት ነው ምን ፈርተሽ ካልሽኝ እኔ ኢትዮጵያ ነው እንዳለሁ ልጆቼን እዚህ ማሳደግ ነው የምፈልገው ሀገሬ እየተበላሸች የመጣች ሲመስለኝ ያኔ ዝም ማለቱ በጣም ከባድ ነገር ለጥፋት ማዋጣት መስሎ ታየኝ እና ያው ሞትን ጥፋትን ሀገራችን ላይ እየተፈጸመ ሲመጣ የጊዜ ጉዳይ ነው እንጂ በራችን ጋር መድረስ አይቀርም ስለዚህ በሬ ጋር ሳይደርስ በፊት መሳተፍ አለብኝ አሉ የምላቸውን ኢትዮጵያን አንድ የሚያደርጉ ለህብረተሰቡ መለያየቱ የሚያመጡ ሀሳቦች የሚያፈርሱ ቃላትን መናገር መጻፍ አለብኝ ብዬ የሚመጣብኝን ለመቀበል ወስኜ ወደ አደባባይ ወጣው ያው በዛ ሰዓት ደግሞ ታውቂያለሽ ሴት ላይ ከወንድ የተለየ ጫና ነው ማስፈራራቱ ከቤተሰብ ይጀምራል ባይዘይ ጠንካይ ሳይሆን ሳስተውልሽ አዝነውልሽ ራርተውልሽ ቤተሰብ በጣም ከፍተኛ ጫና በቃ ዝንበኝ ዝንበይ ምን አገባሽ ልጆችሽን ማን ሊያሳድግ ነው ነው የሚሉሽ እና እኔ ደግሞ እግዚአብሔር ሁልጊዜ ከእውነት ጋር ስትቆሚ እግዚአብሔር አብሮሽ ይቆማል ያንን ነው የማምነው እና በዛ ምክንያት ነው እንደው ማህበረሰባችን በባህል ልበለው ምናልባት እንደው ሴትን ገሸሽ የሚያደርጋለው እና ከምን የመጣ ነው እውነት በዚህ ታምኛለሽ ገሸሽ የሚያደርግ ባህል አለ ያው እውነቱ በጣም ነው የሚያሳዝነው ማለት ከሴት ነው ሁሉም የተፈጠረው ሁሉም ልጅ በእግሩ እስከሚራመድ ድረስ የተለየ ነገር እስካላጋጠመው ድረስ የእናቱን ጡት እየጠባ በእናት እንክብካቤ በእናት እቅፍ ነው እና 9 ወር በማህፀኗ ስትሸከም እናት ትልቅ ነች የአማት ቴንኪለር አትወጭም ለልጇ ብላ ብዙ ስቃየታ ነው ሴት ትልቅ ነው ሴት ሀገር ናት እናት ነች መሰረት ነች ሴትን ማክበርና የሚያዋርድ ሶሳይቲ ሀገሩን ቢሳደብና ሀገሩን ቢደፍር የሚገርም ነገር አይደለም ሀገራችንን የሀገራችን ልጆች ማዋረድ የጀመሩት ለሴት ካላቸው ንቀት የተነሳ ነው ሁሉም አይደሉም በጣም ብዙ ደግሞ ሴት ሆነሽ እንደዚህ ተዳፍረሽ ለሀገርሽ አንድነት በመቆምሽ የሚወዱሽ የሚያደንቁሽ ይበዛሉ ሴትን የሚያዋርዱ የሞራል ደረጃቸው ዝቅ ያለ ሀገራቸውን የማይወዱ የማያከብሩ በተለያየ ጥቅማ ጥቅም የሚገዙ ለግል ፍላጎታቸው ሀገር የሚሸጡ ሰዎች በጣም አክቲቭ ናቸው መድረኩን ይሞሉታል ለመናገር አይፈሩም ሰው ደግሞ
የሚወደውን ነገር ለማድረግ ይሉኝታ አለበት ይፈራል። ጥሩ ሐሳብ ያለው ሰው ሁሉ ይፈራል ወደኋላ ቀረት ይላል። እና ይሄን ነው የታዘብኩት። ኢትዮጵያችን ከኢሃዲክ በፊት 100 ብር ነበረች። ያ ላይ ከበድ ያለው 100 ብር፣ ያ ብዙ ቃ የሚገዛው 100 ብር፣ ያ በጣም ዋጋ የነበረው የከበረው ለመዘርዘር የሚከብደው የብሮች አውራ የነበረው 100 ብር 1983 ግንቦት 20 አነሳና ዘረዘራት ዘረዘራት ኢህአዴግ ኢትዮጵያን በደንብ አድርጎ ዘረዘራት። ያልተዘረዘረችም አለች በእኛ ልብ ውስጥ። ሞገሳና ክብሯን አጠፋው አጠፋፋው የተቻለውን ያህል። አሁን ደግሞ ለመቀባባት ይሞክራል በፌዴራሊዝም ስም ኢትዮጵያን ላትገጣጠም አድርጎ በሱ ቤት ዘረዘራት። ያቺ ከነክሯ ያለች ያልተዘረዘረች ኢትዮጵያ በጥቂት ኢትዮጵያውያን ልብ ውስጥ፣ ኪስ ውስጥ፣ ሁሉ ነገር ውስጥ አሁንም ድፍኗን ከነክሯ አለች። ከአመታት በፊት ከያኔ አስቴር በዳኔ በአዲስ አበባ ባህል መድረክ ካቀረበችው የተወሰደ ነበረ። ሴቶች ወደ መድረክ ላይ ለመውጣት በሌላ አነጋገር የመሪነቱን ቦታ ለመያዝ ወደፊት መምጣትን የማይፈልጉት በአብዛኛው አንደኛ ትላለች ከያኔ አስቴር በዳኔ ለራሳቸው ዝቅተኛ ግምት በመስጠታቸው፣ በሌላ በኩል የአካባቢውን ማህበረሰብ ጫና በመፍራታቸው ነው። ለራሳቸው የሚሰጡት ግምት ዝቅተኛ ሲሆን አካባቢው ማህበረሰቡ አንቺ ሴት አይደለሽ ሴት አይደለሽ ሴት አይደለሽ ረፍ ያርፍሽ ተቀመጭ ቢቀርብሽ የሚለው ስንሰማት ለኖርን ፈንቅሎ ለመውጣት የግል ጥንካሬ እንደገና በእግዚአብሔር ላይ በጣም መታመን መደገፍ እና ደግሞ በእውቀት ራስን ከፍ ማድረግ የሚጠይቅ ነገር ነው። የማንንም ደግሞ አዎንታዊ ምላሽም ሆነ አሉታዊ ምላሽ ሲያዳምጡ ውስጥን ብቻ በማዳመጥ እያሰብኩት ያለውን ሀሳብ ትክክል ነው እግዚአብሔር ይወደዋል የኔ መጀመሪያ ቼክ ማድረገው ምን ነገር ከመጻፌ በፊት እግዚአብሔር ይህን ሀሳብ ይወደዋል አይወደውም? እግዚአብሔር ከወደደው ለሰው ብዬ ተጨንቄ የምተወው ነገር የለም። ሰው የተበታተነ ሀሳብ ያለው ስለሆነ፣ ስለዚህ ሴቶች ከማንም በፊት ራሳቸው ለራሳቸው እውቅና ሰጥተው መውጣት አለባቸው። የሰው ልጅ የራሱ ድል መሀንዲስ ነው። ማንም ከፍ አያረግሽ፣ ማንም አያወርድሽ። አንቺ የምትወድቂው ለራስሽ የምትሰጪው ግምት የወደቀ ዕለት ነው። ለራስሽ ደግሞ የምትሰጪው ግምት በጣም የበዛ የተጋነነ ከፍ ያለ በጣም የወረደ መሆን የለበትም። ያለሽን ትክክለኛ ማንነትሽ ደካማና ጠንካራ ጎንሽን አውቀሽ መስራት የምችይውን ለይተሽ ሁልጊዜ ወደ አደባባይ ስትወጪ ጠቃሚ ሰው ነሽ። በሴት የሚመሩ ሀገሮችን አይተናል። ምን ያህል ነገሮችን በጥበብ እንደሚይዟቸው፣ ምን ያህል አመራራቸው፣ ብቃታቸው፣ የእናትነት ባህሪውን ደግሞ አቻችሎ የመኖር ከህዝብ መሀል የተለየ አፈንጋጭ ባህሪ ያለውንም አፍራሽ ሀሳብ ያለውንም መልካም ሀሳብ ያለውንም አቻችሎ የመኖር የእናት ባህሪ የለ። አንድ እናት ብዙ ልጆች ቢኖሯትና የተለያየ ባህሪ ቢኖራቸው እንዴት አድርጋ ነው አቻችላ የምትይዘው ሁሉን ሳታስከፋ ሁሉን እንዳመሉ? ስለዚህ ተፈጥሮ የሰጠንን ጸጋ ተጠቅመን ሀገር ማዳን አለብን። አሁን ገባሽ? ሁሉም ሰው ሀገሩን ለማዳን ወገቡን ታጥቆ የሚነሳበት ሰዓት እንጂ እሳት ሲነድ እያየሽ ለክብርሽ ለዝናሽ ብለሽ ለግል ጥቅምሽ ብለሽ ዳር ቆመሽ የምታይበት ሰዓት አይደለም። ይሄ ነገር ያልፋል፣ ሀገራችንም ታርፋለች፣ ሰላም ይሆናል። ያኔ ግን የህሊና ጸጸት ይኖርሻል፣ ለዚህ ለሰላም ካላዋጣሽ ማለት ነው። ጠቅላይ ሚኒስትር ወደ ስልጣን እንደመጡ በርካታ ሴቶችን ወደ ከፍተኛ ስልጣን ማለትም በሚኒስትርነት ደረጃ ሾመዋል። እነዚህ ሴቶች ለምን አይናገሩም፣ ለምን ወደፊት አይመጡም እየተባለ አንዳንድ ጊዜ ትችት ሲሰነዘር ይሰማል። እና ምናልባት የህብረተሰቡን ጫና ፈርተው ይሆን? እንዴት ያለሽ እንደው በኢትዮጵያ ፖለቲካ ላይ ጠቅላይ ሚኒስትሩ እሳቸው ወደ ሴቶችን የማብቃትና ሴቶችን የሚኒስትርነት ማዕረግ በመስጠት ደረጃ በቁጥር አበረጅ በመስጠት ደረጃ የሄዱት እርምጃ ብርሼት የሚደረግ ነው። ሴቶቹ ደግሞ ለምን ዝም አሉ ካልን ብዙ ጊዜ የሚናገር ሰው እኮ አክቲቪስት ስትሆኚ አርቲስት
ስትሆኝ የመናገር ተሰጦ ሲኖርሽ ስትናገሪ ሀሳብ ሲኖርሽ ያኔ ሰዎች ወደምትፈልጊ ሀሳብ መስመር ልታስገቢ ትችያለሽ። እነሱ ደግሞ ምናልባት ስራው ላይ ፎከስ አድርገው ሊሆን ይችላል ብዬ በቀናነት አስባለሁ። ስራው ላይ ገባሽ የተሰጣቸው ኃላፊነት ከባድ ስለሆነ ስራ እየሰሩ እንደሆነ ይሰማኛል። ሁሉ ብሎ ሳስበው ወጥተው ደግሞ ራሳቸውን ለመግለጽ እንደወንዶ ፖለቲከኞች ሀሳባቸውን አይተንም ሰምተንም አናቅም በአብዛኛው መገመትም ይከብደኛል። በቀናነት ግን ዝም ብዬ ሳስበው ምናልባት አሁን የሚናገሩበት ሳይሆን የሚሰሩበት ቦታ ስለተሰጣቸው ስራ እየሰሩ ሊሆን ይችላል። ግን ከነሱ ሳንጠብቅ እነሱ ኦልሬዲ የሆነ መስመር ውስጥ ስለሆነ ያሉት ሌሎች ሴቶች ወጥተው የህዝብ ድምፅ መሆን አለባቸው እና ሀሳባቸውን መግለጽ አለባቸው፣ ፖለቲካው ላይ መሳተፍ አለባቸው። ይህ ሴት ትበረታታለች፣ የሴት ቁጥር ለመጨመር ምናምን ተብሎ መሆን የለበትም የሚሰራው ስራ። ሴት ስለምትችል ነው፣ ሰው ስለሆነች ነው። ሰው ስትሆን ደግሞ ለሀገር ነው የምትሰራው፣ ለወንድም ለሴትም ማለት ነው። ስለዚህ ራሳችንን እያዳመጥን ብንወጣ ይህም በጣም የተሻሉ ሰዎች የተሻለ ሀሳብ ያላቸው አሉ። ራሳቸው እንቁላላቸውን ሰብረው መውጣት አለባቸው። ኤክስተርናል ፎርስ እንዲሰብራቸው መጠበቅ የለባቸውም ብዬ ነው የማምነው። የኪነ ጥበብ መድረኩን ተውሹ? አልተውኩት። ያው ድርሰት ሁሉ ይጽፋለሁ፣ በቀን በቀን ይጽፋለሁ እንዳልሹ፣ ግን አክቲቭሊ እየሰራሁበት አይደለም ያለሁት። ስለዚህ ለእኔ ውስጤ የተውኩት አይመስለኝም። ያው ሁሌ ንባብ ውስጥ፣ ሁሌ ጽሁፍ ውስጥ ስለሆንኩኝ ለጊዜው። ግን ሙሉ ትኩረቴ እሳቴ ማጥፋት ስራ አይነት የለም ሀገር ላይ ላለው ነገር። አሁንም ደግሞ እየፈራሁ እንደምጠብቅኝ ብዙ ደፋር አይደለሁም። ከሚደርስብኝ ዛቻ ማስፈራሪያ አንጻር ብዙ ሀሳብ ቢኖረኝም ባለኝ ልክ እየሰራሁ አይደለም። ፕሮቴክሽኔ እግዚአብሔር ነው የምተማመንበት ነው። ያም ሆኖ ግን እየተጠነቀኩኝ እንደ በፊቴ በጣም እየተጋፈጥኩ እና ብዙ ወደፊት እየወጡ አይደለም ያለው። ይሄ ነው ልልሽ አልችልም። የሚደርስብሽ ማስፈራሪያ ከስራ ያስወጡሻል፣ እንጀራ እንዳታገኝ ሀገር ላይ ሰርተሽ እንዳትኖሪ ያደረጉሻል። አሁን ለምሳሌ ዋልታ ቴሌቪዥን ስራ ነበር አይደለ? ግን ያው ከመስከረም ጀምሮ አስወጥተውኛል። ስራዬን ብሎ የሚያልቀው እስከ ህዳር 30 ነበረ። ስለዚህ አሁን የምመልስ ለመስጠት እየተንገታገቱ ነው። ካልሆነ ወደ ህግ የሚሄድበት ሁኔታ ነው ያለው እና ሌላም ቦታ ላይ እንዲህ የሚሰራቸው ሳተፍባቸው የሚገባቸው ቦታዎች ላይ ሆነ ተብሎ የኔሱ ከሊስት ውስጥ እንዲሰረዝ ሲደረግ ስደፋ ምናምን ሳይ አንዳንድ የገባሽ መቼ ልኖር ነው የሚል ሀሳብ ወደ ውስጥ እየመጣ እንደ በፊቴ በጣም አክቲቭ አይደለም። እኛ ላይ የሚደርሰውን እያዩ ይመስለኛል እንግዲህ ከኋላ ያሉት የሚከተሉት አይነት ከባድ መውጫ ነው። እንደው በመጨረሻ ምን መልእክት ታስተላልፊያለሽ ለወጣት ሴቶች? እንደው በአጠቃላይ ለሴቶች ያው እንግዲህ ራሳቸውን ይመልከቱ፣ ራሳቸውን ይወቁ፣ ራሳቸውን ያዳምጡ። ማንም ለማንም ሞቱን አይሞትለትም እና ሁሉም የራሱ ሸክም መሸከም ያለበት ሰዓት ነው። መኖር ማለት ባለማግባት ልጅ መውለድ፣ ጥሩ ቤት መኖር፣ መኪና መግዛት ብቻ አይደለም። ለትውልድ እናት መሆን፣ ለትውልድ መድረስ፣ እንዲህ አይነት ስራ ስትሰሪ ሞተሽም ትኖሪያለሽ ስራሽ ከመቃብር በላይ ስለሚሆን። ስለዚህ እግዚአብሔር አምላክ ብዙ አቅምና ጉልበት ሰጥቶናል ብዬ አምናለሁ። ይሄ ነው የእኛ ዘመን፣ ነገ የኛ አይደለም። ስለዚህ በተሰጠን ዘመን ወጥተን ማብራት አለብን። ተነሽና አብሪ ይላል የእግዚአብሔር ቃል እና ሴቶች ተነስተው ማብራት አለባቸው ብዬ ነው የማስበው። ናታን ዳዊትና ሩት ዳዊት የሚባሉ ቆንጆ ልጆች አሉኝ፣ የሁለት ልጆች እናት ነኝ ያለችን ከያኒት አስቴር በዳኔ ባመነችበት መንገድ ወጥታ ጥቂት ለማይባሉ ሴቶች መብራት እንደሆነች እናምናለን። የባህል መድረካችን በተለያዩ ሙያ ላይ ተሰማርተው ምሳሌ የተባሉ ሴቶችን ማስተዋወቅን ይፈልጋል። በፌስቡክ አሊያም በኢሜይል አገኙን እያልኩ ከያኒት አስቴር በዳኔን ለሰጠችን ቃለ ምልልስ እያመሰገንኩ የዕለቱን ዝግጅቴን አጠናቅቃለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ።